ሰላም ጤና ይስጥልኝ የተከበራችሁና የተወደዳችሁ የሸዋ ለርኒንግ ቲዩብ ቻናል ተከታታዮች በሙሉ እኔ በጣም ደህና ነኝ። እግዚአብሔር የተመሰገነ ይሁን። በያላችሁበት ሰላማችሁን ያብዛልኝ እያልኩ እንግዲህ ለዛሬ እየላችሁ የመጣሁት አዲስ ቪዲዮ ኤክሴል ሶልቨርን ተጠቅመን እንዴት ኦፕቲማይዜሽን እንሰራለን የሚለውን ይሆናል ማለት ነው። by using ኤክሴል ሶልቨር ማለት ነው። በቅድሚያ ግን ለቻናሌ አዲስ የሆናችሁ ቤተሰቦቼ ቻናሌን ሰብስክራይብ፣ ላይክ እንዲሁም እኔን የበለጠ እንድሰራ የሚያደርጉኝ ሀሳብ አስተያየቶች ካሏችሁ ያስቀምጡልኝ። አዳዲስ የምሰራቸውን ቪዲዮዎችም በቀላሉ በፍጥነት ማለት ነው። እሺ እንግዲህ ወደ ዛሬው አዲስ ቪዲዮ ሲሄድ ማለት ነው ኤክሴል ሶልቨርን ተጠቅመን ኦፕቲማይዜሽን እንዴት እንሰራለን ነው። how to optimize given project ማለት ነው። መጀመሪያ ኤክሴላችንን እንከፍታለን። ኤክሴላችንን እንደከፈትን ይሄንን የምታዩትን አይነት ዊንዶው እናገኛለን ማለት ነው። ቱቶሪያል on ኤክሴል ሶልቨር ይላል ማለት ነው። ኤክሴል ሶልቨር for the optimization purposes such as maximization of benefit or profit and also the minimization of cost or the expenditure ነው ማለት ነው። within a short period of time በአጭር ጊዜ ውስጥ በፈጣን ሁኔታ without losing much energy በጣም ብዙ ኤነርጂ ሳናወጣ ኤክሴል ሶልቨርን በመጠቀም በቀላሉ ኦፕቲማይዝ ማድረግ እንችላለን ማለት ነው። እስከ ቪዲዮ መጨረሻ ድረስ እንድትከታተሉኝ በአክብሮት ጠይቃለሁ ማለት ነው። እሺ እንግዲህ ይሄን ኤክሴል ሶልቨር ለመስራት መጀመሪያ ዴታ ላይ ገብተን ሶልቨር መኖሯን እዚህ ጋር ማየት አለብን ማለት ነው። ሜኑ ባር ላይ ዴታ የምትለው ላይ ክሊክ እናደርጋለን። እዚህ ጋር እንደምታዩት ሜኑ ባር ላይ ዴታን ክሊክ ስናደርግ እነዚህ የምታዩቸው ዲስፕሌይ ይሆናሉ። እዚች ጋር መጨረሻ ላይ ሶልቨር የምትል ትመጣለች ማለት ነው። ነገር ግን እዚች ጋር ሶልቨር የምትል የለችም ማለት ነው። እዚች ጋር ሶልቨር የምትለዋን ለማምጣት እንደገና ሄደን አንቸክ የነበረችዋን ቼክ አድርገን እናመጣለን ማለት ነው። ሆም ላይ ክሊክ እናደርጋለን። ሆም ላይ ክሊክ ካደረግን በኋላ ራይት ክሊክ በማድረግ እዛው ሆም ላይ ካስተማይዝ ኩዊክ አክሰስ ቱልባር የምትላለች ማለት ነው። ስለዚህ ካስተማይዝ ኩዊክ አክሰስ ቱልባር የምትለዋን ክሊክ ወይም ሆልድ ዳውን እናደርጋለን፣ እንጫናታለን ማለት ነው። ካስተማይዝ ኩዊክ አክሰስ ቱል ባርን ክሊክ በምናደርግበት ሰዓት ይሄ የምታዩት እዚህ ጋር ዲስፕሌይ ይሆናል ማለት ነው። እዚህ ጋር እንደምታዩት ጀነራል ፎርሙላ የሚሉ ብዙ ነገሮች አሉ። ወደዚህ እኛ ግን የምንፈልገው ሶልቨርን አንቸክ የነበረችዋን ቼክ አድርገን እዛች ዴታ ላይ ክሊክ ስናደርግ እንድትመጣልን ነው የምንፈልገው ማለት ነው። ስለዚህ አዲንስ የምትለው ላይ ክሊክ እናደርጋለን ማለት ነው። አዲንስ የምትለው ላይ ክሊክ ስናደርግባት እዚህ ጋር እንደምታዩት ሶልቨር አዲን የምትላለች እዚህ ጋር ሶልቨር አዲን የምትለዋን ክሊክ እናደርግባታለን ማለት ነው። ሶልቨር አዲን ክሊክ ካደረግን በኋላ ታች ላይ ማኔጅ የሚለው ጋር ኤክሴል አዲንስ የሚለውን ጎ የምትላለች ጎ እዚች ጋር ጎ የምትለዋ ላይ ክሊክ እናደርጋለን ማለት ነው። ክሊክ ስናደርግ እዚህ ጋር እንደምታዩት አናላይሲስ ቱል ፓክ ቪቢኤ ኢሮ ከረንሲ ቱል ሶልቨር አዲን የሚሉ ነገሮች አንቼክ ናቸው። ስለዚህ እኛ ቼክ አድርገን እኛ ለአሁን የምንፈልገው ኤክሴል ሶልቨርን ስለሆነ የምንፈልገው ሶልቨር አዲን የምትለዋን እዚች ቦክሷ ላይ ክሊክ እናደርግባታለን። እዚህ ጋር እንደምታዩት ቦክሷ ላይ የራይት ምልክት አለባት ማለት ነው። አሁን ኦኬ ብለን ስንወጣ ቅድም ዴታ ላይ ገብተን ሶልቨር የምትለዋን አላገኘናትም። አሁን ግን ዴታ ላይ ሄደን ሶልቨርን ማግኘት አለብን ማለት ነው። ኦኬ ብዬ ጨርሳለሁ ማለት ነው።
ኦኬ አሁን ሶልቨር አዲንን አንቼክ የነበረችዋን ቼክ አድርገናታል። አሁን ቀጥታ ዴታ ላይ ክሊክ አድርገን ሜኑ ባር ላይ ሶልቨር የምትለዋን መምጣቷን እዚህ ጋር ቼክ ማድረግ አለብን ማለት ነው። ዴታ ላይ ክሊክ አደርጋለሁ። ዴታ ላይ ክሊክ ስታደርጉ እዚህ ጋር እንደቀደሙ ሶልቨር የምትል እዚህ ጋር መጣችልን ማለት ነው። አሁን ላይ መጀመሪያ ላይ አልነበረችም። አሁን ግን ሄደን ሆም ላይ ካስተማይዝ ኩዊክ አክሰስ ቱልባር ላይ ሄደን ሶልቨር አዲንስን ቼክ ወይም አክቲቭ ካረግናት በኋላ እዚህ ጋር ትመጣለች ማለት ነው። እናንተ ዴታ ላይ ገብታችሁ ሶልቨር የምትለው ማትመጣ ከሆነ ሆም ላይ እንዳልነገርኳችሁ ራይት ክሊክ አድርጋችሁ ኩዊክ አክሰስ ቱልባር የምትለዋን ክሊክ በማድረግ አዲንስ የምትለዋንም በመጫን ሶልቨር አዲንስን ቼክ ወይም አክቲቭ አድርገን እዚህ ጋር እንድትመጣ ማድረግ አለብን ማለት ነው። እሷ ካልመጣች እዚህ ጋር ስራ መስራት ስለማንችል ማለት ነው ኦፕቲማይዜሽን። አሁን ሶልቨር መጥቶልናል። ቀጥታ ወደ ጥያቄያችን ነው የምንገባው ማለት ነው። ከዚህ በኋላ ጥያቄያችን ምንድነው? ኦብጀክቲቭ ፈንክሽን ተሰጥቶናል። ኦብጀክቲቭ ፈንክሽናችን ምንድነው? ማክሲማይዝ ኦፍ ፕሮፊት ማክሲመም ኦፍ ማክሲማይዝ ፒ የሚል ነው ማለት ነው። ማክሲማይዝ ፒ which equals 3 times x1 plus 2 times x2 minus x3 የሚል ኦብጀክቲቭ ፈንክሽን ተሰጥቶናል ወይም given the objective function like this and the other is constraint or subject to constraintoች ወይንም ማሟላት ያለብን ክራይቴሪያዎቹን ተጠቅመን ነው ይሄን ኦፕቲማይዝ የምናደርገው ማለት ነው። እዚህ ጋር እንደምታዩት constraint the first constraint is x1 plus 3x2 plus 3x3 less than or equal to 9 ከ9 ማነስ አለበት ወይም እኩል መሆን አለበት ነው የሚለን የመጀመሪያው ኮንስትሬንታችን። the other constraint is 2x1 plus 3x2 minus x3 greater than or equals to ከሁለት መብለጥ ወይም እኩል መሆን አለበት የሚል ሁለተኛው ኮንስትሬንት አለን። the third constraint is 3x1 minus 2x2 plus x3 greater than or equals 5 ከ5 መብለጥ ወይም እኩል መሆን አለበት ይለናል። ሌላኛው ኮንስትሬንት ኔጋቲቪቲ ኮንስትሬንት የምንለው ነው ማለት ነው። ኔጋቲቪቲ ኮንስትሬንት ስንል x1 x2 x3 greater than or equals 0 ምንድነው? x1 x2 x3 ከ0 መብለጥ አለባቸው ወይም እኩል መሆን አለባቸው ተብለናል። እነዚህ ኮንስትሬንቶች ተጠቅመን ኤክሴል ሶልቨርን በመጠቀም ኦብጀክቲቭ ፈንክሽናችን ነው ኦፕቲማይዝ የምናደርገው ማለት ነው። that means maximum p which equals 3x1 plus 2x2 minus x3 የሚለውን ይሄን ኦብጀክቲቭ ፈንክሽናችንን ኦፕቲማይዝ እናደርጋለን ማለት ነው። ለስራችን እንዲያመቸን እነዚህ ነገሮች ኦብጀክቲቭ ፈንክሽን ብለን እዚች ጋር እንመጣለን። ኦብጀክቲቭ ፈንክሽናችን ማለት maximum of p which equals 3x1 plus 2x2 minus x3 የሚል ነው ማለት ነው። ሶ እዚህ ጋር ኢኳል ብለን that means first መጀመሪያ ላይ ቼንጂንግ ቫሪያብሎቻችንን x1 x2 x3 ማለት ነው በዚህ ልክ እናወጣቸዋለን። ኮንስትሬንትስ እዚህ ጋር አለን። ኮንስትሬንታችን ማለት ኢንኢኳሊቲ በዚህ ላይ ያለ ሌፍት ሃንድ ሳይድ that means x1 plus x3 x2 plus x3 እነዚህ በሙሉ በሌፍት ሃንድ ያሉት ማለት ነው። that means to the left of the inequality sign ከኢንኢኳሊቲ ሳይን በግራ በኩል ያለው ማለት ነው ሌፍት ሃንድ ሳይድ LHS ያልኩት ማለት ነው። ኢንኢኳሊቲዎች አሉ ለዛን or equal to greater than or equal to የሚላለን ራይት ሃንድ ሳይድ RHS ያልኩት ማለት ነው። ከኢንኢኳሊቲያችን በራይት ወይም በቀኝ በኩል ያለው ማለት ነው to the right of the inequality sign right hand side ማለት ነው። እነዚህ ነገሮች አሟልተን ኦፕቲማይዝ ማድረግ እንችላለን ማለት ነው። ሶ እዚህ ጋር እንደምታዩት ቼንጂንግ ቫሪያብሎቹ ባይ ዲፎልት አንድ ብዬ ነው ያስቀመጥኩት ገና ኦፕቲማይዝ ስላላደረኩት ማለት ነው። ኦፕቲማይዝ ሳደርገው ግን ቫልዩዎቹን ትክክለኛ ቫልዩዎቹን አገኛለሁ to satisfy this objective function ይሄን ኦብጀክቲቭ ፈንክሽን ሳቲስፋይ የሚያደርግልኝ የx1 እና x2 x3 ቫልዩዎችን ኦፕቲማይዝ አደርጋለሁ by using solver. Here is which equals 3 times x1 that means objective function 3 times x1 this one the value of x1
plus 2 times x2, that means the changing variables, minus x3, then finally enter ላለው ማለት ነው። This maximum p is which equal to 4 for the value of x1 x2 x3 1 ሲሆን የx1 x2 x3 value 1 ሲሆን the optimized value of maximum p which equals 4 ግን እኛ ኦፕቲማይዝ አድርገን ስንጨርስ የምናገኘው ቫልዩ ቼንጅ ያደርጋል ማለት ነው። in x1 x2 ኦፕቲማይዝድ ቫልዩ በምናደርግበት ሰዓት እዚህ ጋር እንግዲህ ሌፍት ሃንድ ሳይድ ያልነው ማለት ነው። እያንዳንዱን ስቴፕ ባይ ስቴፕ እንሰራለን ማለት ነው። ኢኳልስ እንላለን። that means the left side of the first constraint is x1 plus 3x2 plus 3x3. that means x1 here plus 3x2, 3 times x2 is this, plus the other is 3 times x2, no x3, 3 times x3, the first constraint, enter. The second constraint is 2x1 plus 3x2 minus x3, 2 times x1 plus 3 times x2 minus x3, enter. The third constraint is 3x1, 3 times x1 is the changing variable, plus minus 2 times x2 minus plus x3 enter። ምንድነው እዚህ ጋር ኮንስትሬንቶቻችንን ስናስገባ ግን ምንም አይነት ስህተት መስራት የለብንም። ኢኩዌሽኖችንን በትክክል መጻፍ አለብን ማለት ነው። ኢኩዌሽናችን ላይ ስህተት ከፈጠርን ኦፕቲማይዝድ ቫልዩ ላይም ስህተት ይፈጠርብናል ማለት ነው። The other constraint is non-negativity constraint. That means x1 enter, x2 enter, x3 enter. Non-negativity constraint ነው። Then this x1 plus 3x2 plus 3x3 less than or equal to 9, እዚህ ጋር 9 simply write the number 9, and 2x1 plus 3x2 minus x3 greater than or equal to number 2, 3x1 minus 2x2 plus x3 greater than or equal to 5, the third constraint, and the other is non-negativity constraint. That means x1, x2, x3 must be greater than or equal to 0. So by using this constraint and the objective function, we can optimize these equations. Okay, ይሄንን ኢኩዌሽን በቀላሉ ሶልቭ ማድረግ እችላለሁ ማለት ነው። በቀጥታ ሶልቨር ላይ እሄዳለሁ ማለት ነው። ክሊክ ሶልቨርን ክሊክ እናደርጋለን ማለት ነው። ሶልቨርን ክሊክ በምናደርግበት ሰዓት ይሄን አይነት ዊንዶ እናገኛለን። ሶልቨር ፓራሜትርስ ይለናል እዚህ ጋር ሴት ኦብጀክቲቭ ይላል። that means ኦብጀክቲቭ ፈንክሽናችን ማለት ነው። the other is maximize minimize value of የሚሉ አማራጮች አሉን። እኛ ኦፕቲማይዝ የምናደርገው ማለት ነው። እኛ ለጊዜው ባይ ዲፎልት ማክሲማይዝ ነው የሚለው፣ እኛ የምንጠቀመው ማክሲማይዝ ነው። ነገር ግን ሚኒማይዝ ቢሆን ኖሮ እዚች ጋር መተን ክሊክ እናደርጋለን። ቫልዩ ኦፍ የሚልም ሆነ የምንሰራው እንደዛው እናደርጋለን። ለእኛ ለአሁናችን ግን ማክሲማይዝ ስለምንሰራ ማክሲማይዝ ላይ ክሊክ እናደርጋለን። እዚች የቀስት ምልክት እንደምታዩት ክሊክ በማድረግ ኦብጀክቲቭ ፈንክሽናችንን እናመጣለን ማለት ነው። ኦብጀክቲቭ ፈንክሽናችን ማለት ማክሲመም ኦፍ ፒ which equals 3x1 plus 2x2 minus x3 የሚል ነው። እሱን ሳይሆን የምናመጣው ግን እዚህ ጋር በፎርሙላችን ተጠቅመን እዚህ ጋር ካልኩሌት ያደረግነውን ቫልዩ ነው ማለት ነው። ክሊክ እናደርግበታለን። f19 ነው ማለት ነው። that means ኮለመን ሌተር f እና ሮ ነምበር 19 ላይ እናገኛለን ማለት ነው። እቺ እዚህ ጋር የምታሳየን እሷን ነው ማለት ነው።
አሁን መልሰን እዛች ላይ ክሊክ እናደርግና አሁን ኦብጀክቲቭ ፈንክሽናችንን አስገብተናል። ማክሲማይዝ ነው የምንሰራው። ኦኬ አድርገናል። then the next one is by changing variable cells ይላል። አሁን የኛ x1 x2 x3 changing variableዎቻችን ናቸው ማለት ነው። እነሱን ሴሌክት እናደርጋለን ማለት ነው። changing variableአችን የታል የሚለውን ማለት ነው እነማን እንደሆኑ ከየት እስከ የት እንደሆነ ሴሌክት እናደርጋለን። እዚች ጋር ክሊክ እናደርግና ኦብጀክት changing variableዎቻችንን x1 x2 ሴሌክት እናደርጋለን ማለት ነው። ሶ ከk12 እስከ k14 ነው እያለ ነው። ከk12 እስከ k14 ድረስ changing variableዎቻችን ናቸው እያለ ነው። ኦኬ ነው፣ ትክክል ነው። አሁንም መልሼ ኦኬ እላለሁ። ከዚህ በመቀጠል ቀጥታ ምንድነው የማደርገው? ኮንስትሬንቶችን ነው የማስገባው ማለት ነው። እነዚህን ኮንስትሬንቶች ተጠቅሜ ስለሆነ ኦፕቲማይዝ የማደርገው ሰብጀክት ቱ ዘ ኮንስትሬንትስ ይላል። እዚህ ጋር እንደምታዩት ኮንስትሬንቶቹን አድ አድርጋለሁ ማለት ነው። እዚህ ጋር አድ የምትላለች ኮንስትሬንት የምናስገባበት ማለት ነው። ሶ ክሊክ አደርግባታለሁ አድ ላይ። ክሊክ በማድረግበት ሰዓት ይሄን እዚህ ጋር የምታዩትን አገኛለሁ ማለት ነው። ሴል ሪፈረንስ ይላል። ኮንስትሬንቶች ናቸው። የመጀመሪያ ኮንስትሬንታችን ሌፍት ሃንድ ሳይድ ያልነው ማለት ነው 7 ማለት ነው። ዛት ሚንስ 7 ቫልዩ ያገኘነው ነው ማለት ነው። 3x1 x1 + 3x2 + 3x3 የመጀመሪያው ነው ማለት ነው። እዚች ጋር ክሊክ አድርጋለሁ ወይንም ሲምፕሊ እዚች ጋር ክሊክ አድርጌ እቺኛዋን መምረጥ እችላለሁ። መጀመሪያ በዚች ነሳ እቺን ክሊክ አደርግባትና እቺን ሴሌክት አደርጋለሁ። ያ 7ን ሴሌክት አድርጌያለሁ። አሁን መልሼ እዚች ጋር ክሊክ አደርጋለሁ። ኢንኢኳሊቲ ሳይን እዚህ ጋር አስገባለሁ። ለዛ ነው ኢኳሊቲ ነው የሚለው። የኛም ባይ ዲፎልት ለዛ ነው ኢኳሊቲ ነው የሚለው። ነገር ግን ግሬተር ዛን ቢሆን ኖሮ እዚች ጋር ግሬተር ዛን እናስገባለን ማለት ነው። ስቴፕ ባይ ስቴፕ የምንሄድበት ነው ማለት ነው። ራይት ሃንድ ሳይዱን ደግሞ እዚህ ጋር እንመጣለን። ራይት ሃንድ ሳይድ ማለት እቺ ናት ማለት ነው። ኦኬ እንላለን። አሁን ኢንኢኳሊቲያችንንም ሌፍት ሃንድ ሳይድም ራይት ሃንድ ሳይዱንም አሟልተናል። አድ ይላለሁ ማለት ነው። ሌላም ጨምረው ስላለኝ ማለት ነው አድ ይላለሁ። ዛዘሪዝ እዚች ጋር መጣለሁ፣ ክሊክ አድርግበታለሁ። ቅድም በዚህኛው አሳይቻችኋለሁ። አሁን ደግሞ እዚህ ጋር ሲምፕሊ ክሊክ ማድረግ ትችላላችሁ። ይሄኛው ለዛ ነው ኢኳል ቱ ነው የሚለው። ይሄኛ ግን ግሬተር ዛን ኢኳል ቱ ብለን መቀየር አለብን። እዚችኛው ጋር ደግሞ መተን ክሊክ አድርገን እቺኛዋን ክሊክ አድ። አሁንም ሶስተኛው ኮንስትሬንታችን እናስገባለን። ግሬተር ዛን ኢኳል ቱ this one add the other is this one greater than or equal to this one add then this one the inequality sign is greater than or equal to this add the last constraint is this one greater than or equal to this አሁን አድ የሚለው የለኝም ማለት ነው። ስለዚህ ጨርሻለሁ። ኦኬ ብዬ እወጣለሁ ማለት ነው። ኦኬ ክሊክ አደርጋለሁ ማለት ነው። ዩሲ እዚህ ጋር እንደምታዩት 1 2 3 4 5 6 ኮንስትሬንቶችን አስገብቻለሁ ማለት ነው። እዚህ ጋር መቁጠር ትችላላችሁ ትክክል ስለመሆናችሁ። 2 3 4 5 6 ኮንስትሬንት አስገብቻለሁ ማለት ነው። ሌላኛው እዚህ ጋር አሁን ኮንስትሬንቶችን አስገብታችሁ ስህተት ቢፈጠር ተሳስታችሁ ቢሆን ኖሮ ይህችን እንዴት አጠፋለሁ የሚል ጥያቄ ይመጣል ማለት ነው። ስለዚህ እነዚህን እንዴት አጥፍቼ ሌላ መቀየር እችላለሁ የሚለውን አሳያችኋለሁ። ለምሳሌ አሁን ይችኛዋ n17 ግሬተር ዛን ኦር ኢኳል ቱ p17 የምትለው ስህተት ብትሆን ሌላ መቀየር ብትፈልጉ እዚች ጋር ክሊክ ታደርጉና ዲሊት የምትላለች እዚች ጋር መታችሁ ዲሊት ማድረግ ትችላላችሁ ማለት ነው። ለምሳሌ እዚህ ጋር ዲሊት እንበላት። በቃ ዲሊት አድርጌያለሁ። ስለዚህ አሁን የተሳሳትኩት እንደገና ደግሞ አድ ብዬ መልሼ እጨምራለሁ ማለት ነው። እቺኛዋን ክሊክ አደርጋለሁ። ግሬተር ዛን ኦር ኢኳል ቱ መርጬ አሁንም እዚች ጋር 0 ላይ ክሊክ በማድረግ ኦኬ በማለት መልሼ አስተካክለዋለሁ ማለት ነው። ስለዚህ አንዴ ከተሳሳትን እንደገና እንደ አዲስ መጀመር አለብን ሳይሆን እዛው ላይ አጥፍተን እንደገና ሌላ መቀየር እንችላለን ማለት ነው። ስለዚህ አሁን 6 መሆናቸውን ቼክ እናድርግ።
ኦኬ ነው 6 ናቸው አሁን ጨርሰናል ሌላኛው ሴሌክት ሶልቪንግ ሜተድ ይላል እኛ ሶልቭ ብናደርገው የኛ ፕሮብሌም ምን አይነት ነው ሊነር ነው ነን ሊነር ነው የሚለውን እንመርጣለን ማለት ነው እዚህ ጋር አማራጮች አሉ ማለት ነው ስለዚህ እኛ ሲምፕሊ ኤክስ ሊነር ፕሮግራሚንግ የምትለዋን በመምረጥ ሶልቭ እናደርጋለን ማለት ነው ዘን ይሄን ከመረጥን በኋላ ሶልቭ እንለዋለን ማለት ነው ሶልቭ ስንል እንደዚህ ይመጣል ኦኬ እንለዋለን ማለት ነው ኦኬ ሶ this is the answer ስለዚህ አሁን እኛ አንሰራችንን አገኘን ማለት ነው የx1 ቫልዩ 9 የx2 ቫልዩ 0 x3 ቫልዩ 0 ነው ማለት ነው the optimized value that means maximum of p 27 ነው ማለት ነው የዚህ ፕሮብሌም maximum value of p 27 ነው ማለት ነው for the optimized value of x1 which equals 9 x2 which equals to 0 x3 which equals to 0 for this objective function by using these constraints እነዚህ ኮንስትሬንቶች ተጠቅመን optimum value of x1 x2 x3 አምጥተናል ማለት ነው ውድ አድማጭ ተመልካቾቻችን ስለተከታተላችሁኝ እጅግ አድርጌ አመሰግናለሁ ይጠቅማል ብላችሁ ካሰባችሁ ለጓደኞቻችሁ ሼር አድርጉት ኮሜንትም ማስቀመጥ እንዳትረሱ ሐሳብ አስተያየታችሁን አስቀምጡልኝ ወደፊት ቢሰራልን የምትሉት ሐሳብ ካላችሁ ማለት ነው እኔ ዝግጁ ነኝ ሐሳብ አስተያየታችሁን ለመቀበል ስለተከታተላችሁኝ እጅግ አድርጌ አመሰግናለሁ ኢትዮጵያን ፈጣሪ ይጠብቅልን መልካም ጊዜ